አሁንም ልጆቻችን እኔ እናንተን አምነውና ትረስት አርገው ካልቆሙ ሌላ የሚታመኑት ነገር ሌላ የሚወዱት ነገር ካለ ከኛ በላይ ታዝዟል ማለት ነው። ስለዚህ ዛሬ በላይፋችን ላይ በጣም ጥሩ የሆነ ልጆችን ለማሳደግ የምንጀምርበት የመጀመሪያው ነገሮች ሁሉ በጣም ውድ የሆነውን በጣም መልካም የሆነውን ጊዜ መስጠት ያስፈልጋል። ለምን የሆነ ታይም ላይ በየቀኑ የሆነ ነገር ያገኙ እየሰበሰቡ እያደጉ እየጨመሩ የሚሄዱ ሰዎች ነው። ስለዚህ ጊዜያችን ሳይሄድ ሁላችንም ከልጆቻችን ጋር ያለውን የምናሳልፈውን ነገሮች ሁሉ መቁጠር አለብን ማለት ነው። ስራ ከገባን በኋላ ወዲያው መንቀት አለብን። የተለያየ ቦታ ከመሄድ በፊት አልፈን ልጆቻችን ጋር 2 ሰዓት 1 ሰዓት ማሳለፍን መምረጥ አለባችሁ ማለት ነው። እንደ ፍሬንድ ሆናችሁ ማውጣት አለባችሁ። ምንድነው ሰራው? እስኪ ስለምታቀው ስለነበብከው ስለተለያየ ነገሮች ሁሉ ምንም ሌላ የሚፈልገው ነገሮች ሁሉ የሚሳሳተም ሊሆን ይችላል ጥሩም ሊሆን ይችላል። የዛን ጊዜ አታርሙት፣ እንደ ፍሬንድ ስሙት ማለት ነው። የተሳሳተ የማይጠቅም ነገር ሊነግራችሁ ይችላል፣ እየሳቃችሁ ስሙት ማለት ነው። በኋላ ቀስ ብላችሁ ሰብስባችሁ ምን ታደርጉታላችሁ? ታንጻላችሁ። አሁን በጣም እኛ ጓደኛችን ምን ወደው ለምን እንደሆነ ስለማርመን የፈለከውን ነው ስለማወራ ደስ ይለኛል። አባት ግን ነግሮኛል ይሄን አታውራ ይሄን አትነገር ሲለኝ ለአባቴ ማውራት አንድ ነገር ነው ደስ የሚሰኘው ብቻ ነው። ለምን ኦርደር ስለሚያበዛብኝ አባቴ ምን ይፈልጋል ማለት አንገቴን ሰበር አድርጌ አጠናው ስለው ብቻ ነው ማለት ነው። ከምንሸወድ እንደ ፍሬንድ ብናረጋቸው ጥሩ የሆኑበትንም ጥሩ ያልሆኑበትም እንዲነግሩን ቦታ ስጧቸው። ከዛ ይሄንን ትረስት እንዲያደርጓቸው ነገራቸው። ይሄንን ነገር በጣም በልባችን ላይ ጊዜ ሰጠን እነሱ ላይ የምንሰራ ከሆነ መታመን እናስቀምጣለን። መታመን ያለው አባትና እናት ነው ልጆቹን በመልካም ነገር መምላት የሚችለው ማለት ነው። ስለዚህ ዛሬ በልጆቻችን ላይ እንደ አለቃ እንደ ተፈሪ ሳይሆን እንደ ፍሬንድ እንደ መልካም መሪ ራሳችን ማስቀምጣለን። መሪና ተፈሪ ሌላ ተነገሩ ማለት ነው። ብዙዎቻችን ልጆቻችን እኛን ካስፈራናቸው እኛን እንዳይንቁን እኛን እንዲፈሩን የምንፈልገውን ነገር እንዲያደርጉልን ካደረግናቸው ብቻ ነው የምንረካው ማለት ነው። ያ አይደለም እኛ ለመርካት አይደለም እነሱ መታዘዝ አለባቸው። ያለ ነው እኮ ለእነሱ ጥቅም ነው። እነሱ የሚጠቅማቸውን ነገር ማሰብ አለብን። ስለዚህ ሁላችንም ፖዚሽናችንን አባትነታችንን እናትነታችንን ለማስከበር ሳይሆን ለእነሱ ጥቅም ስለሚሰራ ዝቅ ብለን መስማት አለብን ማለት ነው። ብዙዎቻችን እኛ እንፈራለን እኛን አይረብሹንም ግን ሌሎች ልጆቹ ላይ ሌላ ህይወት ላይ የሚገርም ጥፋትን ሲያደርጉ እናያቸዋለን። ለእኛ ጥሩ ናቸው ለሰው ግን ጥሩ አይደለም። ያ ማለት መልካም ተጽዕኖ አይደለም። እኛንም አክብረው ከሄዱ ሰው ልጆቹን ሁሉ ምን ማድረግ አለባቸው? ማክበር አለባቸው፣ መውደድ አለባቸው። ስለዚህ ዛሬ እኔ እናንተን ስለረበሹ እኔ እናንተን የሆነ ክብራችን ስለሚያሰጡን ስለሚጎዱን ብቻ ሳይሆን ከነሱ በላይ ይህ መርህ ይህ ህይወት ለነሱ ጠቃሚ ነው ብለን አስበን ዝቅ ብለን እነሱ ልናከብራቸው ይገባል ማለት ነው። አሁን በልጅነታቸው ባላቸው መረዳት የሚያወሩት ትርኪ ምርኪ ቢሆንም መስማት ትልቅ ዋጋ አለው። በእናንተ ሳታሻሽኋቸው ሂድ ሳትሏቸው በጣም ሊያሰልች ይችላል። በጣም ምንም ከእናንተ ከኛ ዋጋ አለ ብለን ፍሬ ላያፈራ ይችላል የምናወራው። ግን ፍሬ ማያፈራው ነው ለእኛ ነው እንጂ ለእነሱ ዋጋ አለው። ዋናው ነገር ግን እኛ አቴንሽን ሰጥተን ምን ማድረግ ነው እነሱን መስማታችን ነው። ያ ነገር ነገ ቁም ነገር ላይ እኔ እናንተን አምነው ሊያወሩን ይችላሉ ማለት ነው። ስለዚህ ይህንን ህይወት ለማምጣት ኢንትረስት ለማምጣት ጊዜ መስጠት በጣም ወሳኝ ነው። በባይብልም በሁሉም ነገር ላይ ጥሩ ተጽዕኖ ለማምጣት የጥሩ ፍሬንድ ጥሩ ሀሳቦችን ለማምጣት ከእነሱ ጋር የሚፈልጉትን ነገሮች ሁሉ ጊዜ ሰጥተን መስማት በጣም አስፈላጊ ነው። የልጆችን የመምራትና የሚያስኬድ ጥበብ በጣም ቀላል ነው። እኛው ራሳችን እግዚአብሔር አባታችን እናውቀዋለን ብለን ይጠቅመናል ብለን የሄድንበትን ወይ ለልጆች ምን ማድረግ ነው ማስተማር ነው። ሌላ ቴክኒካል አይደለም ማለት ነው። እኔ እናንተ በቤተ ክርስቲያን በእግዚአብሔር ቃል ውስጥ የምናገኛቸው ማንኛውም የህይወት መርሆቻችን ለልጆቻችንም በትክክል ምን ያደርጋል ይሰራል ማለት ነው። ከዛም ቤተ ክርስቲያን ውስጥ ደግሞ የሚገኘውን እነሱን ሊጠቅማቸው የሚችለውን ማንኛውንም አይነት ተከታታይ የሆኑ ትምህርቶችን እንድትማሩ እናንተም ጊዜ ሰጥታችሁ መምጣት አለባችሁ። ምክንያቱም ዛሬ በእናንተ ስር ያሉ ልጆች ሁሉ ታክሲ ከፍለው በራሳቸው ችለው ላይመጡ ይችላሉ። አሁን በእናንተ ስር ነው ያሉት። ቸርችን በፍጹም መሄድን እንዲያከብሩ እናንተም በምንም ነገር ላይ ቢዚ ብትሆኑም ልክ እንደ ትምህርት ቤት ዋጋ ሰጥተን በሌሊት ተነስተን እንደምንወዳቸው ቸርች ላይ መጥተው ይህንን እውቀት እንዲያገኙ ለእነሱ ጊዜ መስጠት አለባችሁ። አምጥታችሁ ይህን ትምህርት እንዲማሩ አድርጓቸው። ለምን በቤተ ክርስቲያን ውስጥም
በፓስተር በተለያየ አይነት በባይብል ስኩል አስተማሪዎች ሁሉ የሚያገኙት ትምህርቶች ሆች ሁሉ ትሬኒንጎች ሁሉ ለህይወታቸው ትልቅ ኢምፓክት ያመጣል። ብዙ ሰዎች ሰንደይ ስኩል ትንሽ ሆነው ያገኙት ጥበቦች ሁሉ የሆነ አድሚያቸው ላይ ወደ ክርስቶስ እንዲመለሱ ብርሃን ሆኖላቸዋል፣ አቅም ሆኖላቸዋል። ስለዚህ የትኛውም ኤጅ ላይ የትኛውም ቦታ ላይ የእግዚአብሔር ቃል የማይሰራው የማይለውጠው ትውልድ የለም። ሁላችንንም እግዚአብሔር ቃል እኩል ይሰራል። ለሚያቀም ለማያቀም ለትንሽም ለትልቅም ማጥራ ለምን በራሱ የምንሰማው ቃል ህያውና ምንም ያደርግ ነው የሚሰራ ነው። አሁንኛ አራት አመትም ልጄ እኔም እንጀራ ምንበላ እኩል እንጠግባለን አይደለ? ለምን በልጄ ላይ ይሰራል እንጀራ በኔ ላይ ይሰራል። እግዚአብሔር ቃልም ልክ እንደዚህ ነው። እኔ ምን አልባት ብለየ ይስስላልኩ ነው ማጥራ እሱ ግን ይሄን ላይ ይችላል። ግን እግዚአብሔር ቃል ይሰራበታል በትክክለኛ ኢፌክት ያደርጋል ማጥራ እና ይሄንን ህይወት አምነን መናገር አለብን ማለት ነው። ስለዚህ ጌታ መስገን ልጆቻችንን በስጋ ደረጃ ብቻ አትያቸው ያደገ መንፈስ እንዳላቸው ያቸው በደንብ ኮሙኒኬት ያደርጋሉ ማለት ነው። ይሄንን ህይወት ይሄን ለማምጣት የምንሄድ ከሆነ በጣም በህይወታቸው ላይ የሚገርም መሰረት እየጣልንላቸው ይላል። ደግሞ እንዳልኳችሁ ይሄ ክፉ ዓለም ብቻኛው ማሸነፊያው ብርና ወርቅ አይደለም። ይሄ ክፉ ዓለም የሚሸነፈው በእውነት ብቻ ነው። እውነትን ታውቃላችሁ አይደል የሚለው እውነት ምን ያደርጋቸዋል? አርነት ያወጣቸዋል። ይሄ ነፃነት የሚጀምረው ማን ሰው እንደሆነ ማወቅ ሲጀምር ነው። ስለዚህ አባታቸው እግዚአብሔር እንደሆነ ብዙ ጊዜ ልጆቻችንን ስናስተምር እኔ ማን ነኝ ስለው አንተ ስጋ አባቴ አባቴ እግዚአብሔር ነው ይላል ማለት በቃ አባታቸው እግዚአብሔር እንደሆነ ማወቅ አለባቸው። ከሱ ጋር ደግሞ የእውነት ህብረት እንዲኖራቸው ስለሱ ዴሊ ምን ማድረግ አለባቸው? መስማት አለባቸው። ህብረታችሁ ከኛ ጋር እንዲሆን እኛም የሰማነውን ያየነውን የዳሰስነውን እውነት ምን እናደርጋቸዋለን? እነግራቸዋለን። እዚህ ይህ የጠበቀ ህብረት የሚገኙት በዚህ ነው ማለትና ወላጆች የመጀመሪያ በማንኛውም ቦታ ላይ ይህንን መልካም ተጽዕኖ በእነሱ ውስጥ ለማስቀመጥ ስፒሪቹዋል ቦታችንን መያዝ ትሬንድ ማድረግ ያስፈልጋል። ዘፍጥረት 18 ቁጥር 19 ላይም ለአብርሃም እግዚአብሔር የሰጠው መመሪያ ይህንን የሚያሳየው ትክክለኛና ቀና የሆነውን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤተሰቦቹን እንዲያዝ መርጨዋለሁ። ይኸውም እግዚአብሔር ለአብርሃም የሰጠው ተስፋ ሁሉ እንዲፈጽም ነው። ልጆቹን ትክክለኛና ቀን የሆነውን መንገድ እንዲያስተምር እንዲመራና እንዲናገር ለልጆቹ ሁሉ ይህን ያስተምር ምን ያደርገዋለሁ? መርጨዋለሁ። ስለዚህ እግዚአብሔር አብርሃምን ሁሉን ነገር ይመራው በዚህ ምድር ላይ የሚመጡት ትውልዶች ሁሉ ቀን የሆነውን መልካም የሆነውን እግዚአብሔርን ማወቅ በትውልዱ ላይ እንዲያመጣ ይህንን እንዲናገር እግዚአብሔር መርጧቸዋል። ዛሬም እናንተ ላይ መጀመሪያ ሌላ ሀገር እስከመሄድ ፓስተር ጋር ከመሄድ ለልጆቻችሁ የተመረጣችሁ መጋቢዎች ናችሁ። የፊዚካል መጋቢ እንደሆናችሁ ነው፣ ስፒሪቹዋል መጋቢዎች ናችሁ። ይህንን ምግብ ይህንን እውነት በልባችሁ ላይ መቅረጽ አለባችሁ ማለት ነው። ማናችንም በምድር ላይ ያሉትን ምግብ የተለያየ እውቀት መስጠት በጣም በልጆቼ ላይ ሲሪየስ ነኝ፣ ጥሩ ትምህርት ቤት አስተምራለሁ፣ ጥሩ መግባለሁ፣ ጥሩ አልብሳለሁ እንደምትሉ መንፈሳዊ ህይወቱ ላይ ደግሞ እንደዚሁ ጥሩ መጋቢዎች መሆን አለባቸው። ይህንን ንቃት መያዝ አለባቸው ማለት ነው። ይህንን ደስታ እንዲያገኝ ለምን በእግዚአብሔር ቃል ውስጥ የሚሞላ ሰው ከፊዚካል ደስታ ወደ መንፈሳዊ ደስታ ምን ያደርጋል? ይሻገራል። ከፊዚካል ሰላም ወደ እግዚአብሔር ሰላም ምን ያደርጋል? መሻገር ይችላል። ስለዚህ ይህንን መንፈሳዊ ጥንካሬ ካገኘና ከታወቀ በህይወቱ ሁሉ ከዚህ በላይ ስኬት የለም ማለት ነው። ይህንን ላይፍ ይህንን ኑሮ እንዲኖር ይህንን መፍራት እንዲያመጣ ይህንን ብለሲንግ እንድታመጡ ሁላችንም ትልቅ ቦታ አለን እና ልጆቻችንን ከመለወጥ ልጆቻችንን ይህንን መልካም ነገር ከማስኬድ በላይ ትልቅ ኃላፊነት የለም ማለት ነው። ይህንን ስፍራ ሁላችን መ እግዚአብሔር መፍራት ለአንድ ክርስቲያን ምን ያህል ብለሲንግ እንዳለው አንድ ወርድ ላሳያችሁ ማለት ነው። በምሳሌ መጽሐፍ ላይ ማለት ነው ይሄ ብለሲንግ ነው። ምሳሌ ምዕራፍ 14 ከቁጥር 26 ጀምሮ እግዚአብሔርን የሚፈራ ጽኑ አምባ አለው፣ ልጆቹም መጠጊያ ይኖራቸዋል። እግዚአብሔርን መፍራት የህይወት ምንጭ ነው፣ ሰውን ከሞት ወጥመድ ያድነዋል። ሰውን ከምን ያመጣዋል? ከሞት ወጥመድን ያደርጋል፣ ያድነዋል። አያችሁት? ሞት የለም አይደል? ሞት በበዛበት ዓለም ላይ ሰው እግዚአብሔርን አውቆ መኖር ከቻለ ከዚህ ወጥመድ ምን ያደርጋል? ይታደጋል። ስለዚህ መጀመሪያም ጠበኛና በዓለም ላይ ያሉት ነገር የሚያስፈሩ በሁሉ ነገር ላይ የሚወራ አሁን ወጣቶች እኮ አሁን እኮ እንደዚህ ነው፣ ጊዜው ከባድ ነው የሚባለው ሁሉ ከጥበብ አልባ ለሆነ ሰው ብቻ ነው። ቅድም ለወላጆች ነግራቸው ነበር፣ ጥበብ ካለን
ቻሌንጅ ለኛ መከበራችን። ለምሳሌ ዌቭ አለ ላችኋለሁ። ይሄ ማዕበል ታቃላችሁ? ማዕበል አና ሊመጣላ ያለ ቦታ ላይ ማዕበል ላይ በጣም ያስፈራል፣ በጣም ያስደነግጣል። ሲመጣ ሰው መሸሽ ነው እንጂ ወደሱ ሜዳ ያስፈልጋል። ግን በማዕበል ላይ ተራምዶ መሄድ የሚችሉ ጥበብ ያላቸው ሰዎች ግን ማዕበሉን ለነሱ የመሸለሚያና የመከበሪያ ስፍራቸው፣ ለሌላ ሰው ግን የሞት ምንጭ። ጥበብ ካገኘ ማዕበሉን አሸሸው፣ ወደ ማዕበሉ ትሮጣለ። ያን ማዕበሉን ቻሌንጅ የምታደርግበት አቅም ባንተውስ እንዳለ ስለምታቀ ከማዕበሉ በላይ ተንሳፈ የሚል ስለምትችል አናቱ ላይ መውጣት ስለምትችል አሁንም በቤተሰብም በልጆም ደረጃ ሁሉ በዓለም ላይ ያሉት ማንኛውም ቻሌንጆች ሁሉን ማሸነፍ የምንችልበት ብቸኛው መንገድ በእጃችን ውስጥ አለ። እቺ ሞኝነት ብትመስልም ግን የዓለምን ትልቅን ቻሌንጅ ምንድን ማድረግ ነው? አልፈን መኖር የምንችልበት ነው። ወደ ኋላ መሸሽበት ሳይሆን ያንን ነገሮች ሁሉ አልፈን ከፍ ብለን አሸናፊነታችን ለዓለምን የምናደርግበት ነው፣ የምናሳይበት ነው። ስለዚህ ልጆቻችንም ከሚያውቁትና ከሚረዱት ውጭ ህይወታቸው ከዛ ውጭ ሊያልፍ አይችልም። ኑሯቸው በእውቀታቸው ልክ ነው የተወሰነ ነው ማለት ነው። እና ስፔሻል ዲመን የለም። የፈለገ ቢሆንም የሚሸነፈው በአንድ እውነት ነው። ስለራሳችሁ እግዚአብሔር ያለውን ሀሳብ ካወቃችሁ የትኛውም ጠላት ማሸነፍ ትችላላችሁ። አሁን እኮ ጊዜው አድጓል አትበሉ። ጊዜ የፈለገ ቢሆን አለው አንድ ነገር ነው፣ ሞትን ሊያሸንፍ የሚችል ህይወት በእናንተ ውስጥ አለ። በየትኛውም ዘመን ይሁን ማለት ነው። በጣም የተወሳሰበ ነገር። ሌላው ነገር ልንገራችሁ፣ ዓለም ሁሉን ነገር ተክቶ ስለሚያደርግ ነው ስለሚሰጥ ነው በቀላሉ የምንይዘው። እኛም ግን ላሉን ነገሮች ሁሉ ዝግምተኞች ነን፣ አንሰጥም። ግን ሳንሰጥ ደግሞ ፍሬ እንጠብቃለን። ግን ለመስጠት እኛም አግሬሲቭ ከሆነን በዓለም ካለው በእናንተ ያለው ምን ያደርጋል? ይበልጣል። ማንም ሊቋቋማችሁ አይችልም። በዘመናችሁ ሁሉ ሊቋቋማችሁ አይችልም ማለት ነው። ይሄ ዘመን ለማንም አያስፈራም። ልጆቻችሁ ላይም ፍርሃት አታስቀምጡ። በቃ ይጠፋብኛል አትብሉ፣ እመኑ። ፍቅር ውስጥ እምነት አለ። ልጄ የተሳካ ህይወት ይኖራል። በቃ ዓለምን አሸንፎ በክብር ያሳልፋል። ደስተኛ ሆኖ አሸናፊ ሆኖ ስኬታማ ሆኖ መኖር ይችላል። ለምን? አሁን እመረዋለሁ። የተሳከለ የትኛውም ጨለማ ሊቋቋመው አይችልም። የትኛውም ሞት ሊይዘው አይችልም። ለምን? ህይወትን ዛሬ ኢንቨስት አደረግበታል፣ መልካም ነገር አስቀምጠበታል። ለዚህ ራሴን ካዘጋጀው በጣም ቀላል። ግን ልጆቼን በስጋ ደረጃ የማያቸው መወሰናቸው ከሆነ ምንም የከበረ ነገር እንኳን ባስቀምጥላቸው ዋጋ የለውም። ለምን? ስጋዊ ነገር መፍረሱ አይቀርም፣ መናወጡ አይቀርም። ግን ትክክለኛ ስፒሪቹዋል ቦታውን ይዞ ካለ ራቁት ቢቀመጥ እንኳን መለምለሙ አይቀርም። ጌታ ይመስገን። ስለዚህ ይሄንን ስፍራ ለማስያዝ ሁላችሁም የአባት እናቶች፣ ወላጆች ሁሌ ይሄንን ስፍራ መንፈሳዊ ቦታችሁን ጤናማ ለማድረግ በጣም መስራት አለባችሁ። ከዚህ እኛ ኢንጆይ ከምናደርግበት በላይ ያለፈ ኃላፊነት አለ። ልጆቻችን ይሄ ዓለም መጥተው ጭጭቃላቸው፣ ብዙ የሚያስፈራቸው፣ ብዙ የሚያስጨንቃቸው፣ ብዙ ተስፋ የሚያስቆርጣቸው ክፉ ነገሮች፣ ድምፆች አሉ ማለት ነው። ከዛ እኛም እንደምንጨነቁ እኮ እነሱ ይጨነቃሉ። እዚህ ሁሉን ነገር በትክክል ኢንተርፕሬት ማድረግ በጣም ያስፈልጋል ላይፍ ላይ ማለት ነው። በኋላ ዲቴል ዛሬ የምንሰኛ በፖለቲካ የምንሰማውን ስለ ሀገር የምንሰማውን ሁሉ ነገር እኮ አይመልሱም እንጂ ይፈልጋሉ መልስ ማለት ነው። ጭጭቃላቸው፣ ያ ክፉ ነገር በልባቸው ይቀመጣል። ከዛ ማን ውሳኔ ያስወስናቸዋል? ግን ስለ ሁሉ ነገር ጤናማ የሆነ ነገር የሚያቃባት ካለ ያስተምራቸዋል። ያላቸው ሪስፖንሲቢሊቲን እግዚአብሔርም እንደሚሰራ እግዚአብሔር መልካም አባት እንደሆነ በዓለም ላይ የሚመጣው ነገር ክፉ ነገሮች ሁሉ ከምን ተነስቶ ሊመጣ እንደሚችል አሁን ስለ እግዚአብሔር መልካምነት ስናስተምረው ልጆቻችን እግዚአብሔር መልካም ነው ብለሃል። ግን እግዚአብሔር መልካም ከሆነ ደግሞ ለምንድነው ሰው የሚሞቱት? ሁሉ እግዚአብሔር ልጆቻችሁ ብለሃል። ለምን ይሞታሉ? ለምን ይጠፋሉ? ለምን ወጣቶች ህጻናቶች ይሞታሉ? እግዚአብሔር አይጠብቅም ምናምን ይለዋል ማለት ነው። ግን ትክክለኛ ትምህርት ከሌለን በትክክል አልመለስላቸውም። እሱን ጠብቆ ለምን ሰው እከሌ ይሞታል? ሳሌም ብቻ አይደለም ፌቨር ያለው ሰው ሁሉን እግዚአብሔር ይወዳል። ግን ይህን ሁሉ ትክክለኛውን ነገር ለማድረግ እኛ እውነተኛውን ቦታ መያዝ ያስፈልገናል ማለት ነው። ይህን ደግሞ እግዚአብሔር እንደዚህ አይነት ነገሮች ላይ ለምን ዓለም ላይ ክፉ ነገር ይመጣሉ፣ እኛስ ደግሞ ይህን ነገር በምን ምክንያት በምን መሪ ይመጣል የሚለውን ነገሮች ሁሉ ቸርች ውስጥ በትክክለኛ በባይብል ስኩል ውስጥ በእግዚአብሔር ቃል ውስጥ ከታተማችሁና ራሱን ካስቀመጣችሁ ለሁሉ መልስ ታገኛላችሁ። ከዛ ልጆቻችሁ የሚያርፉበትን መልስ መመለስ ይችላላችሁ። አታስጨንቋችሁ። ስበራተ ማታ አያስፈልግም ማለት ጌታ ይመስገን። አክብራችሁ ስሟቸው ማለት ነው። እዚህ ልጆቻችሁን ስታዩቸው የሆነ እንደምትነቋቸው ዋጋ እንደላቸው ሳይሆን ገና ስትገቡ ልክ አንድ ሰው የምትፈሩትን ሰው እንደምታከብሩ እነሱም አክብራችሁ ስሟቸው፣ አክብራችሁ ያቸው፣ ሰላምታም ስጧቸው። እነዚህ አትበሏቸው ማለት በደንብ ስትደርገው ሀይ ሰላም ነው ብላችሁ ሳሟቸው። ለምን?
በምታረጉት ነገሮች ሁሉ ስለነሱ ያላችሁን ዋጋ ማሳየት አለባችሁ ማለት ነው። አንዳንድ ጊዜኛ በጣም ምን ቸገሩ ለዚህ ነው ማለት ሰውን ሲመጣ አከለ ሲመጣ ጠብር ገፍ ብለን አሰባለ ልጆቻችን ሲመጣ ሂደት ተዘብል ወዳዋ ጎረቤት ሲወጣ ፊታችን ለውጣል ማለት ጭፍግግላል ቤታችን ማለት ለልጆቻችን ለሚስቶቻችን ነው ደስተኛ መሆን አለብን ማለት ሰው ሲመጣ በጣም ሻይን አርገን ጥሩ ምግብ አርብተን ልጆቻችን ደግሞ ለጎረቤቱ ሸክላሳን ለልጆች ላስቲክ ሳመቅረብ የለብን ማለት በቤት ውስጥ ሰርፍ መደረግ ያለበት የመጀመሪያው ልጆች ነው ማለት ደስታን ማየት ያለበት ልጁ ነው ደስታን ማየት ያለበት ሚስት ነው ስለዚህ ሁሉ ቦታ ላይ አንተ አቅም ኖሮ ስትኖር ህይወት እንዳለ ያስባል ማለት ስለዚህ ሁላችንም ከዚህ ቫልዩ ከጀመረን ልጆቻችን በትክክል እንደምናከብራቸው እንደምንሰማቸው ዛሬ አባባ የሆነ ነገር ልንገር ብሎ ስለ ጉንዳ ሊያወራ ይችላል እሺ ይገርማል ብለ ዋጋ ሰጠ ከሰማው ስለ ጉንዳ ነው አርለማናው ነገር አባቴ ለኔ ዋጋ አለው ጆሮውን ምን ያደርጋል ይሰጠኛል እኔ ማስበው እኔ የምናገረው ነገሮች ሁሉ አምኖ ይናገራል አሁን አንድ ነገር ለመናገር ምንም ነገር እንቢ እንደማላቸው ስለሚያቆ ተዝናንተን ይመጡ ልጆች የፈለገ ይሁን ማለት አንዳንዴ ተኝቼ ስድሳለም ጎኖ ቀስቅሶ ነገር ጠይቀኛል ማለት ለምን አንድ ቀን ሲከሰከሰኝ አንተ ብዬ አላባረርኩት ማለት ተጨናብሽም ቢሆን መልሰለታለሁ የማይገባ ቢሆንም ካደረገው ግን በትክክል ናገራለሁ ለምን ተነስተው ቤት መጥቶ ኃይሉ ቢከሰከሰኝ ኃይሉን አልሳደበው ለምን ዋጋውቼ ሰማውለ ማለት ተሳስቶም ቢሆን እንኳን ለሆነ ኢሹ እንደከሰከሰኝ ዋጋ ሰጥቼ አወራለሁ ስለዚህ ሁላችንም ልጆቻችንን ዋጋ እንዳላቸው አክብረን ስሟቸው አታባራቸው በጣም ከናንተ ጋር መሆን ሲፈልጉ ያ ጊዜ አይገኝም ነገ አስፈላጊ ጊዜ ልታወራቸው በምትችልበት ጊዜ አወራቸው ለምን ያልዘራሁን ልታጨድህ አትችልም ግን ሁሉን ነገር ካንተ ጋር ተደስቶ የሚያወራ ከሆነ ትልቅም ሲሆን ካንተ ጋር መጣበቅ በጣም ደስ ይላል ማለት ጌታ ይመስገን ዛሬም እንደ ድሮ አባቶች አታስቡ ማለት ነው ድሮ አባቶች እኮ ሲያሳድጉን አባታችን እችን ያን እንኳን አያቀኝም ማለት ነው ለምን ቤት ውስጥ ምን እንደሚፈልግ አቃለው ማለት ጸጥ ብሎ መቀመጥ ደፍተር መግለጥ በቃ አለቀ እንጂ ወጭ አተረማምሽ ነው የምታውት ማለት የምፈልገው ከዛ ምን ይላል ማለት ነው ልጄ የየጅ አንገቱን ደፍቶ ምን አሚላል ማለት ግን አንዳች ለኔ የሚያወራው ነው ታርልም ማለት የጥግ እንዳለው አያውቀው ማለት ለምን ብናገረው አንገቱ ይገለኛል ማለት ስለዚህ ዛሬ ልጆቻችሁ ትረስት ካረጋችሁ የሚታወቀው ጥሩ ነግሯቸው ሲነግሯቸው አይደለም ውድቀታቸው ሲነግሯቸው ቃልለኝ ቢለው ሚስተር መናገር ከቻለ ትረስት አርጓቸዋል ለጓደኛው ሊናገረው ከሚችለው በላይ ማለት ይሄንን ትረስት ለማምጣት መስራት ያስፈልጋል እናንተ ጓደኛ ከሆናችሁ የምትታመኑ ከሆናችሁ እነሱን በቀላል ማሻገር ቻላችሁ እዚህ ይሄንን ዋጋ ለማምጣት ደግሞ በጣም ሁላችንም ተገቢውን ጊዜ መስጠት ያስፈልጋል ምንም የኛ ጊዜ ቢጠፋ ይችላል ኮለድን በኋላ ካሉን በኋላ ትልቁ አለፊነታችን ይህ ነው ማለት ነው እዚህ ይህንን ታይም ለመስጠት ሁላችንም ራሳችን ካዘጋጀን በቀላሉ በዚህ ምድር ላይ ከኛ ያለውን እውነት በቀላሉ ይሰማሉ የምንነግራቸው ሁሉ ዋጋ እንዳላቸው ስላሰቡ ስንመክራቸው እንደ ኮንትሮሊንግ ወይም ደግሞ እንደ ማታለል ሳይሆን ለጥቀማቸው እንደምንነገር አምነው ስለሚቀበሉ ህይወት ላይ ውጤት ያመጣሉ ዛሬ ያባታችንን ቃል እኮ ትረስት ስለምናረገው ነው አርገን በህይወት የምንኖረው ባናምነው እናረገው ማለት ነው አሁንም ልጆቻችን ላይ ሁሉ ቦታ ላይ ሚስ የሚያደርጉት የትረስት ሹ ነው ማለት ነው የነገርናቸውን ነገሮች ሁሉ ማረጉት አባቴ ለጥቅም ያልነገረኝ ለእኔ ጥቅም አልነገረኝ እሱ ስለሚደብረው ነው ወይ እሱን ስለሚጎዳው ነው ገንዘቡን ስለሚጎዳው ነው ብሎ በሮንግ ኢንተርፕሬት ስላደረጉት ነው ግን የምንናምናቸው በጣም የሚያምኑን ከሆነ ግን የነገርናቸውን በየትኛውም ቦታ ላይ መርጠው ያደርጉታል የዛን ጊዜ ያ የነገርናቸው ቃል ደግሞ ለእነሱ ህይወት ይሆንላቸዋል ጥበቃ ይሆንላቸዋል ማለፍ ይሆንላቸዋል ስለዚህ ሁላችንም ይህን ጊዜ ለማምጣት በጣም ባላችሁ ጊዜዎች ሁሉ ሙሉ ጊዜያችሁን ሙሉ ሀሳቦቻችሁን ልጆቻችሁ ላይ ማድረግ በጣም በጣም መልካም ነው ከስራ የተረፋችሁ ጥቂት ጊዜ ስትሆን ካላችሁ ሩጣችሁ ሂዱና አውልቃችሁ ተጫዋቱ በደም ጊዜ ስጧቸው ስሟቸው ጠይቋቸው ደግሞ በጣም ጤናማ የሆኑ ነገሮች ሁሉ ውጤት የሚያመጣው ቁጭ ብለን እስኪ እንመካከር ብለን ሲሪየስ ሆነን ያወራነው አይደለም ኢንፎርማል ወሬ ያወራነው ወሬ ውጤት የሚያመጣው ማለት እንዴት ነው ዛሬ ምናምን ያላችሁ ዝም ብላችሁ የምትጠይቋቸው ነገሮች ነው ብዙ ነገር ኦብዘር የምታደርጉት ግን ሁሉ ጊዜ ና ቁጭ በል በጠረጴዛ ዙሪያ አንተ የት ነህ ነው የምትሉት እሱን ቆንጆ አስተካክሎ ሊነግራችሁ ይችላል የሚጠቅማችሁን ግን እውነተኛ አታገኙትም ማለት ስለዚህ ከዛ ውጭ አፍጦ ከመናገር ደስ መሰኘት ሆኖ እንደ ጓደኛ ሆኖ ማውራት በጣም ቤስት ነው ማለት ዛሬ እንዴት ነበር ደስ ይላል ከመጀመሪያ ክራስ ታሪክ ዛሬ እጄ እንደዚህ ሆኛለሁ እንዲህ እንዲያሳልፍ ያለሁ ጥሩ ጊዜ ነበረኝ ጥሩ አገልግዬ ነበር የሚለው
ሐሳብ ከነገራቸው ለምን እንደበት ነግረው ደስ ይላል ማለት እሱም የራሱ ነገር አውጥቶም ያረጋል ማለት ይናገራል ማለትና እንደዚህ አይነት መልካም የሆኑ ነገሮችን እየነገረን ልጆቻችን ላይ መታመናችንን ካስቀመጥን እና ጥሩ ሐሳብ ለነሱ እንዳላችን ካመኑን የሚቀጥለው ዘመኖቻቸው ሁሉ የተሳካ ህይወት እንዲኖሩ ከኛ መልካምን ምክር ማግኔት የሚችሉበትን ልቦናቸው ምን ያረጋል የተከፈተ ይላል ማለት ስለዚህ አስፈሪነታችሁን ተቆጭነታችሁን ብቻ ሳይሆን በጣም ጥሩ ጓደኛ መሆናችሁን ደግሞ ለነሱ የምታስቡ ጥሩ ፍሬንድ መሆናችሁን ደግሞ መትከልም ያስፈልጋል ማለት ነው። አንዳንድ ጊዜ እኛ እንድንጠቀም ብቻ እኛ እንዳይረብሹን ብቻ የሆነ ስርዓት ውስጥ አስገብተን ማስቆለፍ አያስፈልግም ማለት ነው። እንዲያምኑን የሚፈልጉን ነገሮች ሁሉ የሚናገሩበትን ነፃነት እንዳላቸው ማሰብ አለብን ማለት ነው። ዛሬ ማናችንም ቀሎን ማውራት የምንችለው አባታችን ነው። ሚስቴክ ብሰራ ምን ብሰራ ማሪም ብዬ ሳልፈራ አንገቶቼን ቀና አድርጌ ለአባቴ መናገር አያሳፍረኝም። ለሰው ማልናገረውን ነገር ለእግዚአብሔር እናገራለሁ። ልክ እኛም የእግዚአብሔር ቦታ ለነሱ የፈለገ ቢሆን የከበዳቸውን ነገር ገልጠው መናገር እስኪችሉ ድረስ ለነሱ መቅለል አለብን። በጣም ኢዚ መሆን አለብን ማለት ነው። ከዛ ይሄንን በጣም መልካም ነው። ከመፈራት በላይ ከማስፈራት በላይ መፈቀር ጥሩ ውጤት ያመጣል ማለት ነው። በጣም ጥሩ ውጤት ያመጣል ማለት ነው። ዛሬ እግዚአብሔር አባትን እንወደዋለን አይደለ? ፍቅሩን ወርለ እኔ እናንተ ዶሚኒት ያደረገን ስለዚህ ይሄ ትልቅ ብለሲንግ ስለሆነ ሁላችንም ይሄንን ፍቅር ይሄንን ዋጋ በእነሱ ላይ ለመስጠት የመጀመሪያው ነገር ጊዜ መስጠት በጣም ወሳኝ ነው። ጊዜዎቻችሁን ለመስጠት አሁን ወስኑ። በዚህ እውነት ላይ እነሱን ላይ መልካም ተጽዕኖ ለማምጣት ሁላችንም ልነቃ ያስፈልጋል ማለት ነው። እግዚአብሔር መልካም ነው። ፕሬዝ ጋድ። ትምህርታችን እዚህ ላይ ጨርሰናል ማለት ነው።